ሰላም የቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 5 ቀጣዩን ሰብሴክሽን ማለትም what happens in the light dependent reaction የሚለውን ሴክሽን ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። The light dependent reaction use light energy to drive the synthesis of two molecules that will in turn drive the light independent reaction. These two molecules are ATP and reduced NADP. ምን ማለት ነው? light dependent reaction ከዚህ በፊት እንዳየነው የሚከናወነው በታይላኮይድስ ሜምብሬን ውስጥ ነው። ስለዚህ ይህ light dependent reaction light ኢነርጂን ይጠቀማል። light ኢነርጂን በመጠቀም ሁለት ሞለኪውልሶችን እንዲመረቱ ወይም ሲንተሳይዝ እንዲሆኑ ድራይቭ ያደርጋል። እነዚህ ሁለት ሞለኪውልሶች በላይት ዲፔንደንት ሪአክሽን ከተመረቱ በኋላ እንደገና እነሱ ላይት ኢንዲፔንደንት የሆነው ሪአክሽን ቴክስ ፕሌስ እንዲሆን ድራይቭ ያደርጋሉ። እነዚህ ሁለት ሞለኪውልሶች ATP እና reduced NADP ናቸው። ATP this provides the energy for the reaction. ATP ለሪአክሽኑ ኢነርጂ ፕሮቫይድ ሲያደርግ reduced NADP ደግሞ this provided the hydrogen ion produced ያደርጋል ወይም ፕሮቫይድ ያቀርባል። ሃይድሮጅን አዮን ፕሮቫይድ ያደርጋል። ለምን? for the reduction reaction takes place እንዲሆን ሃይድሮጅን አዮንን ፕሮቫይድ የሚያደርገው NADP ነው፣ NADP ማለት ነው። ስለዚህ NADP is very similar to NAD. NADP ከናድ ጋር በጣም ይመሳሰላል። that is used in respiration በኢነርጂ ትራንስፎርሜሽን ፕሮሰስ በሪስፓይሬሽን ጊዜ የሚያስፈልግ molecules ነው ማለት ነው። and it has the same function. NADPም NADም ሁለቱም ተመሳሳይ ፈንክሽን ያላቸው ፈንክሽናቸው ምንድነው? ትራንስፖርቲንግ ሃይድሮጅን አዮንን ትራንስፖርት ማድረግ ወይም ሃይድሮጅን አዮንን ፕሮቫይድ ማድረግ ነው። ስለዚህ በላይት ዲፔንደንት ሪአክሽን ሁለቱ ATP እና NADP ሞለኪውልሶች ይመረታሉ። እነዚህ ሞለኪውሎች ደግሞ light independent የሆነው reaction takes place እንዲሆን drive ያደርጋሉ ማለት ነው። The main events in the light dependent reaction are summarized in the figure 532. እዚህ ጋር የምታዩት በፊገር 532 summarized አድርጎ ያስቀመጠልን the light dependent reaction of photosynthesis ነው። በዚህ ላይት ዲፔንደንት የሆነ ሪአክሽን መጀመሪያ ምን አለ? ፕራይመሪ አክሴፕተር አለ። ይህ ፕራይመሪ አክሴፕተር የምንለው ከፎቶሲስተም 2 ሁለት ኤሌክትሮኖችን አክሴፕት ያደርግና እነዚህ ሁለት ኤሌክትሮኖችን ትራንስፈር ያደርጋቸዋል ወይም እነዚህ ሁለት ኤሌክትሮኖች ትራንስፈር እንዲሆኑ ያደርጋል። በተጨማሪ ይህ ፕራይመሪ አክሴፕተር ሁለት ኤሌክትሮኖችን አክሴፕት ያደርጋል። እነዚህ ሁለት ኤሌክትሮኖች ፎቶሲስተም ውስጥ የተገኙት ደግሞ እዚህ ጋር የምታዩቸው የፎቶሲስተም ኮምፖነንቶች አሉ። እነዚህ ፎቶሲስተም ውስጥ ላይት ኢነርጂ በሚገባበት ጊዜ እዚህ ፎቶሲስተም ውስጥ ምን አለ ብለናል? ፒግመንትስ አለ። ላይት ሴንሲቲቭ የሆኑ ፒግመንቶች አሉ። እነዚህ ላይት ሴንሲቲቭ የሆኑ ፒግመንቶች ምንን ይቀበላሉ ማለት ነው? ላይትን ይቀበላሉ። በተጨማሪ ደግሞ ላይትን ሲቀበሉ ደግሞ ላይት የሚቀበሉበት የተለያየ ዌቭ ሌንግዝ ላይት ነው። እዚህ P680 የሚባለው ዌቭ ሌንግዙን ነው የሚያሳየን። በዚህ ሪአክሽን ውስጥ ደግሞ የምናየው ምን ይሆናል? ምንድነው? ስፕሊቲንግ ኦፍ ዋተር ይፈጠራል። ስፕሊቲንግ ኦፍ ዋተር በሚፈጠርበት ጊዜ ማለት ካርበን ዳይ ኦክሳይድ ሲደመር ዋተር ነው አይደል? አክቹአሊ የፎቶሲንተሲስ ሪአክሽን ዋተር ስፕሊት ይሆናል። ዋተር ስፕሊት በሚሆንበት ጊዜ ሁለት ሃይድሮጅን አዮኖችና ኦክሲጅኖች ይፈጠራሉ። ሃይድሮጅን ዋተር ወደ ሃይድሮጅን እና ወደ ኦክሲጅን ስፕሊት ይደረጋል። በተጨማሪ ደግሞ ምን ይሆናሉ? ሁለት ኤሌክትሮኖች ይመረታሉ። እነዚህ በዋተር
ስፕሊት በሚሆንበት ስፕሊት ነው ኦክሲጅንን ሪሊዝ በሚያደርግበት ጊዜ የሚመረቱት ኤሌክትሮኖች ምን በማን ወዴት ይጓዛሉ ማለት ነው? ወደ ፕራይመሪ አክሴፕተር ይጓዛሉ። ፕራይመሪ አክሴፕተር ይጓዛሉ። ስለዚህ እዚህ ጋር የሚያሳየን ምንድነው? ኤነርጂ ኦፍ ኤሌክትሮን ነው የሚያሳየን ማለት ነው። ስለዚህ እነዚህ ኤሌክትሮኖች ፕራይመሪ አክሴፕተር ይገባሉ። ከፕራይመሪ አክሴፕተር ወደ ቀጣዩ ኤሌክትሮን ትራንስፖርት ቼን ይጓዛል ማለት ነው። there is a series of electron transport የመጀመሪያው ምን ይባላል? ፒኪው ይባላል። ፒኪው ይባላል። ይህ ፒኪው ምን ማለት ነው? ፕላስቶ ኪዊኒን ማለት ነው። ፒኪው ማለት ፕላስቶ ኪዊኒን ነው። ይህ ፕላስቶ ኪዊኒን ምንድነው? ኤሌክትሮን ትራንስፖርት ቼን ነው። this is electron transport chain ወይም ኤሌክትሮን ትራንስፈር ሞለኪውልስ ነው። ፒኪ is ፕላስቶ ኪዊኒን ማለት ነው። ፕላስቶ ኪዊኒን ማለት ነው። it is an electron transfer molecules ነው። ስለዚህ ኢነርጂው ምን ይሆናል ማለት ነው? ይሄ ኤሌክትሮን ወደ ትራንስፈር ይሆናል ማለት ነው። ወደ ፒኪው ትራንስፈር ይሆናል። ባጭሩ ይሄ ፒኪው ብሉ ኮፐር ኮንቴኒንግ ፕሮቲን ሞለኪውልስ ነው። ብሉ ኮፐር ኮንቴኒንግ ፕሮቲን ነው። ይሄ ፒኪው ፕላስቲክ ኪዊኒን የምንለው ኢትስ አ ፕሮቲን አይ ሚን ዳት ፒኪው ሳይሆን ፒኪው ፕላስቶ ኪዊኒን ይሄ ኤሌክትሮን ትራንስፖርት ነው። ኤሌክትሮን ትራንስፖርት ስፔሻል ኢት ኢዝ አሶሲኤትድ ቱ ዊት ኢት ኢዝ ኤሌክትሮን ትራንስፖርት ወይም ኤሌክትሮን አክሴፕተር ነው። ፒኪው ሁለት ኤሌክትሮኖችን አክሴፕትድ ያደርጋል። ሁለት ኤሌክትሮኖችን አክሴፕትድ ያደርጋል። ኮፐር ኮንቴኒንግ ፕሮቲን ያልኳችሁ ለፒሲ ነው የሚሆነው። ኮፐር ኮንቴኒንግ የሆነ ፕሮቲን ነው። ፒሲ ነው። ፒሲ ነው። ሁለቱም እንዳይምታታባችሁ ፒሲ ኮፐር ኮንቴኒንግ ፕሮቲን ነው። ይሄ ግን ፕላስቶ ኪዊኒን ነው። ይሄ ፕላስቶ ኪዊኒን ምንድነው? ኤሌክትሮን አክሴፕተር ነው። ኤሌክትሮን አክሴፕተር ነው። ኤሌክትሮን አክሴፕተር የሚያደርገው ከማን ነው? ከፎቶ ሲስተም ቱ የመጡትን ኤሌክትሮኖች አክሴፕትድ ያደርጋል ማለት ነው። ኤሌክትሮኖቹን አክሴፕትድ በማድረግ ወደ ቀጣዩ ኤሌክትሮን ትራንስፖርት ቼን ወደ ሳይቶክሮም ኮምፕሌክስ ትራንስፈር ያደርጋል ማለት ነው። ስለዚህ እዚህ ጋር የምታዩት ፒኪው ምንድነው? ኢትስ ኤሌክትሮን ትራንስፖርት ሞለኪውልስ ነው። በምን ውስጥ ነው የሚገኘው? በኤሌክትሮን ትራንስፖርት ቼን ውስጥ ነው የሚገኘው። ስለዚህ ከፎቶ ሲስተም ቱ አክሴፕት የተደረጉትን ፕራይመሪሊ አክሴፕት የተደረጉትን ኤሌክትሮኖች ወደ ምን ትራንስፈር ይሆናሉ ማለት ነው? ወደ ፒኪው። ፒኪው ምንድነው? ፕላስቶ ኪዊኒን ነው ማለት ነው። ይሄ ፕላስቶ ኪዊኒን ደግሞ ወደ ማን ትራንስፈር ያደርጋል? ወደ ሳይቶክሮም ኮምፕሌክስ ወደ ሳይቶክሮም ኮምፕሌክስ ትራንስፈር የሚያደርጋል። ሳይቶክሮም ኤቢሲ የሚባላሉ። እነዚህ በብዛት የሚገኙ ሳይቶክሮሞች አታችድ የሚሆኑት ኢንተርክሪስቴ ስፔስ ላይ ነው። ኢንተርክሪስቴ ስፔስ ላይ ነው የሚገኙት። በአጠቃላይ እነዚህም ሳይቶክሮሞች ዳር ፕሮቲን ናቸው። አይረን ኮንቴኒንግ ፕሮቲኖች ናቸው። ሳይቶክሮም ማለት አይረን ኮንቴኒንግ ፕሮቲን ናቸው ወይም ሄሚ ኮንቴኒንግ ፕሮቲን ይባላሉ። ስለዚህ እነዚህ ደግሞ አሁን ምንድነው? ኤሌክትሮን ትራንስፖርት ያደርጋሉ ወደማ ወደ ፒሲ። ፒሲ ማለት ምን ማለት ነው? ፒሲ ማለት ደግሞ ፕላስቶ ሲያኒን ማለት ነው። ፕላስቶ ሲያኒን ፒሲ ኢዝ አ ፕላስቶ ሲያኒን። ይህ ነው ኮፐር ኮንቴኒንግ ፕሮቲን ነው። ይህ ኮፐር ኮንቴኒንግ ፕሮቲን ነው። ይህ ኮፐር ኮንቴኒንግ ፕሮቲን ይህ ኮፐር ኮንቴኒንግ ፕሮቲን ኤሌክትሮን ትራንስፈር ሚዲየት ያደርጋል። በፒኪው ተላልፎ ወደ ሳይቶክሮም ኮምፕሌክስ የገቡትን ኤሌክትሮን ፒሲ ይቀበልና ይሄ ፕላስቶ ሲያኒን የምንለው ወደ ፎቶ ሲስተም ቱ ትራንስፈር ያደርጋል ማለት ነው። ስለዚህ በእነዚህ በኤሌክትሮን ትራንስፖርት ቼን በፒኪው በሳይቶክሮም ኮምፕሌክስ እና በፒሲ ኤሌክትሮኖች በሚያልፉበት ጊዜ ምን ይሆናል? ኢነርጂ ፕሮዲውስ ይደረጋል። ስለዚህ ኤሌክትሮን ፍሎ ፕሮቫይድስ ኢነርጂ። እነዚህ ኤሌክትሮን ፍሎዎች ፍሮም ፒኪው ሳይቶክሮም ከሳይቶክሮም ወደ ፒሲ በሚያደርጉበት ጊዜ ኢነርጂ ፕሮቫይድ ያስፈልጋል። ኢነርጂ ፕሮቫይድ ያደርጋሉ። ኢነርጂ ፕሮቫይድ ያ ፕሮቫይድ የሆነ ኢነርጂ ዳት ኢዝ ኤቲፒ ለምን ያስፈልጋል? ለኬሞ ኦስሞቲስ በኬሞ ኦስሞቲስ ለኬሞ ኦስሞቲክ ኢነርጂ ፕሮቫይድ ያደርጋሉ ፎር ዘ ፕሮዳክሽን ኦፍ ኤቲፒ ፎር ዘ ፕሮዳክሽን ኦፍ ኤቲፒ ማለት ነው። ስለዚህ እዚህ ጋር ኤቲፒ ፕሮዲውስድ ይሆናል ማለት ነው። በመቀጠል ከፎቶ ሲስተም ቱ እዚህ ጋር አክሴፕትድ የተደረጉት ኤሌክትሮኖች እንደገና ወደ ፕራይመሪ አክሴፕተር ይገባሉ። ከፎቶ ሲስተም ዋን ማለት ከፎቶ ሲስተም ቱ መጥተው ወደ ፎቶ ሲስተም ይገባሉ ኤሌክትሮን። እንደገና እነዚህ ኤሌክትሮኖች እዚህ ጋር በተጨማሪ ደግሞ ፎቶ ሲስተም ቱ ምንድነው? ላይት ያስፈልገዋል። ላይት ሲያስፈልገው ለፎቶ ሲስተም ዋን ዌቭ ሌንግዛቸው እስከ 680 አካባቢ ዌቭ ሌንግዝ ላይቶችን አክሴፕት ያደርጋል። ይሄኛው ደግሞ እስከ 700 አካባቢ ነው ዌቭ ሌንግዙ ማለት ነው የፎቶ ሲስተም ዋን። እንደገና እነዚህ ኤሌክትሮኖች ወደ ፕራይመሪ አክሴፕተር ይገባሉ።
ፕራይመሪ አክሴፕተር ከገቡ በኋላ እነዚህ ፕራይመሪ አክሴፕተር የገቡት ኤሌክትሮኖች እንደገና ወደ ኤሌክትሮን ትራንስፖርት ቼን ይገባል። እዚህ ጋር የምናገኘው ኤሌክትሮን ትራንስፖርት ቼን ኤፍዲ ይባላል። ኤፍዲ ማለት ፌሮዶክሲንስ ማለት ነው። ፌሮዶክሲንስ ማለት ነው። ፌሮዶክሲን ይህ ፌሮዶክሲን ኢትስ ኤ ፕሮቲን ነው። አሁን ኢትስ ኢንዛይም ነው። ኢንዛይም ነው። ይህ ፕሮቲን ናቸው ወይም እነዚህ ፕሮቲን ናቸው። እነዚህ ፕሮቲኖች ደግሞ ምንድነው? ፌሮዶክስ ማለት አሁን ፌረስ ማለት አይረን ከሚለው የመጣ ነው። ኢትስ አይረን ነው። ስለዚህ እነዚህ ኤሌክትሮን ወደ ማን ትራንስፈር ያደርጋሉ? ወደ ናድፒ ሪዳክቴስ ትራንስፈር ያደርጋሉ ኤሌክትሮኖቹ። ይሄ ፌሮዶክሲንስ አይረን ኮንቴኒንግ የሆነ ፕሮቲንስ ኤሌክትሮኖቹ ወደ ናድፒ ሪዳክቴስ ትራንስፈር ያደርጋሉ። ይህ ናድፒ ሪዳክቴስ is an enzyme. Enzyme, the last enzyme in the transfer of electron during photosynthesis. The last enzyme in the transfer of electron during photosynthesis is NADP reductase ይባላል። እነዚህ ኤሌክትሮኖች ስለዚህ ናድፒ ሪዳክቴስ እዚህ ጋር ምን ይሆናል? ናድፒ ይፈጠራል። በተጨማሪ ሁለት ሃይድሮጅኖች ይፈጠራሉ። እነዚህ ሃይድሮጅን ፐምፕ ውስጥ ገብተው የማስከርከር ስራውን የሚሰሩት ስራ ይቀጥላል ማለት ነው። ኤቲፒ የሚመረትበት ፕሮሰስ ይቀጥላል ማለት ነው። ስለዚህ እዚህ ጋር ናድፒን ምን ይሆናል? ናድፒ ሃይድሮጅኖቹን አዮን ምን ያደርጋል? ሪሊዝ ያደርጋል ማለት። ይህን ለማከናወን ምን ያስፈልጋል ማለት ነው? ሁለት ኤሌክትሮኖች ያስፈልጋሉ። ስለዚህ ፎቶሲንቴሲስ አንዱ አላማው ምንድነው? ኤቲፒ እንዲመረት። እዚህ ጋር ኤቲፒ ተመረተ። በማን? በኤሌክትሮን ትራንስፖርት ቼን 3 ላይ ኤቲፒ ተመረተ። ሌላው አላማው ደግሞ ናድፒ እንዲመረት ነው። ይህ ናድፒ ማንን ፕሮቫይድ ያደርጋል? ሃይድሮጅን ፕሮቫይድ ያደርጋል። ይህ ኤቲፒ እና ይህ ናድፒ ምንን ድራይቭ ያደርግልናል? ላይት ኢንዲፔንደንት የሆነው ሪአክሽን ድራይቭ ያደርግልናል ማለት ነው። ስለዚህ የላይት ዲፔንደንት ሪአክሽን አላማ ኤቲፒን ፕሮዲዩስ ማድረግና ናድፒን ፕሮዲዩስ ማድረግ ነው። ይህ ኤቲፒ እና ናድፒ ደግሞ እንደገና ማን ድራይቭ ያደርግልናል ማለት ነው? the light independent የሆነው ሪአክሽን ድራይቭ ያደርግልናል ማለት። ስለዚህ the light independent reaction is depend on the light dependent reaction ማለት light independent የሆነው ሪአክሽን ዲፔንድ የሆነው በላይት ዲፔንደንት ሪአክሽን ነው። because light dependent የሆነ ሪአክሽን ቴክስ ፕሌስ እንዲሆን ናድፒ እና ኤቲፒ ስለሚያስፈልግ ይህ ናድፒ እና ኤቲፒ በፎቶሲንቴሲስ የሚመረተው ደግሞ በማን ነው? በላይት ዲፔንደንት ሪአክሽን ኤቲፒ እና ናድፒ የሚፈጠረው ማለት ነው። ስለዚህ በአጠቃላይ ከዚህ በፊት እንዳየነው ፎቶ ሲስተም 1 ኤንድ ፎቶ ሲስተም 2 አለ። ስለዚህ ፎቶ ሲስተም 1 ኤንድ ፎቶ ሲስተም 2 የሚለው ምንድነው የሚለው ኢን ዲቴል እናያለን። እዚህ ጋር በፊገር 5:32 ያብራራውላችሁ ነገር እንደገና ዲቴሉን እንደገና ነው። ስለዚህ እዚህ ጋር አንደኛ በፎቶ ሲስተም 1 ኤንድ ፎቶ ሲስተም 2 ውስጥ ምን ይከናወናል? አንደኛ this electron E in the chlorophyll molecules in the photosystem 2 are excited by the energy in the photons of light. ምንድነው? ኤሌክትሮኖች በክሎሮፊል ሞለኪውልስ ውስጥ የሚገኙት ኤሌክትሮኖች በፎቶ ሲስተም ውስጥ የሚገኙ ኤሌክትሮኖች አሉ። እነዚህ ኤሌክትሮኖች በፎቶ ሲስተም ውስጥ የሚገኙት ኤሌክትሮኖች ኤግዛይትድ ይሆናል። ኤግዛይትድ የሚሆኑ በማን ነው? በላይት ፎቶንስ ኦፍ ላይት ነው። ፎቶንስ ኦፍ ላይት ምን ማለት ነው? ላይት ኳንተም ማለት ነው። ወይም it is a smallest የሆነ discrete amount of ኤሌክትሮማግኔቲክ የሆነ ላይት ራዲዬሽን ነው። ኤሌክትሮማግኔቲክ ራዲዬሽን ነው እነዚህ ፎቶንስ የምንላቸው። እነዚህ ላይት ፎቶኖች ምንን ኤግዛይት ያደርጉታል? ኤሌክትሮኖችን የት ውስጥ? በዚህ በፎቶ ሲስተም 2 ውስጥ የሚገኙትን ኤሌክትሮኖች ስፔሻሊ በዚህ በፎቶ ሲስተም ውስጥ የሚገኙ ክሎሮፊኖች አሉ። በዚህ ክሎሮፊን ውስጥ የሚገኙት ኤሌክትሮኖች ኤግዛይትድ ይሆናሉ። ኤግዛይትድ በሚሆኑበት they become more energetic። እነዚህ ኤሌክትሮኖች ኤግዛይትድ በሚሆኑበት ጊዜ more energetic ይሆናሉ።
ሞር ኢነርጄቲክ ሆኑ ማለት ደግሞ ትራንስፈር ለመሆን ዝግጁ ናቸው ማለት ነው። ስለዚህ because of the extra energy, because of this energy or because of this extra energy, the escape from the chlorophyll ከክሎሮፊሉ ኢነርጄቲክ ስለሚሆን because of the light energy በጣም ኤግዛይትድ ስለሚሆኑ ከምን ስኬፕ ያደርጋሉ? ከምን ውስጥ ይወጣሉ? ከክሎሮፊሉ ውስጥ ይወጡና passes to the electron acceptor። ስለዚህ ያ ኤሌክትሮን አክሴፕተር ምን እንለዋለን? the primary electron acceptor ይባላል። the primary electron acceptor ይባላል። እዚህ ጋር እንደምታየው ፎቶ ሲስተም ውስጥ ምን አለ? ክሎሮፊል አለ። በፎቶ ሲስተም ውስጥ ክሎሮፊል አለ። እዚህ ክሎሮፊል ውስጥ ደግሞ ምን አሉ? ኤሌክትሮኖች አሉ። እነዚህ ኤሌክትሮኖቹ ደግሞ ላይት ኢነርጂ በሚያገኙበት ጊዜ ኤግዛይትድ ይሆኑና ኤሌክትሮኖቹ ከክሎሮፊሉ ምን ይሆናሉ? መውጣት ይጀምራሉ። ወጥተው ወዴት ይሄዳሉ? ወደ ኤሌክትሮን አክሴፕተር ይሄዳሉ። ይህ ኤሌክትሮን አክሴፕተር ፕራይመሪ ኤሌክትሮን አክሴፕተር እንለዋለን ማለት ነው። the primary electron acceptor ይባላል። ሌላው በሁለተኛ ደረጃ the conditions created in the chloroplast causes the following reaction occur። አሁን ያየነው ኮንዲሽን በክሎሮፕላስት ውስጥ ምን አይነት ሪያክሽን እንዲከናወን ያደርጋል? ሃይድሮጅን ስፕሊት ይሆናል። ዛት ሃይድሮጅን ሳይሆን ወተር ስፕሊት ይሆናል። ወተር ስፕሊት ይሆንና ኦክሲጅንንና ሃይድሮጅንን ሪሊዝ ያደርጋል። በተጨማሪ ኤሌክትሮን ሪሊዝ ያደርጋል። እነዚህ ፎቶ ሲስተም 2 ውስጥ የመጡት ወደ ፕራይመሪ ኤሌክትሮን አክሴፕተር የገቡት ኤሌክትሮኖች የተገኙት ወተር ስፕሊት በሚሆንበት ጊዜ ሃይድሮጅን አዮን እና ወተር ይፈጠራል። በተጨማሪ ደግሞ ወተር ስፕሊት በሚሆንበት ጊዜ ሃይድሮጅን አዮን እና ኦክሲጅን ሪሊዝ ያደርጋል። በተጨማሪ ኤሌክትሮኖችን ሪሊዝ ያደርጋል። እነዚህ ሪሊዝ የተደረጉት ኤሌክትሮኖች ናቸው ወደ ፕራይመሪ አክሴፕተር የሚሆኑ ላይት ኢነርጂ በሚያገኙበት ጊዜ ነው። ስለዚህ the light dependent ይሄ ደግሞ ወተር ደግሞ ስፕሊት የሚሆነው ምንድነው? ወተር ምንን ሲያገኝ ነው ስፕሊት የሆነው? ላይትን ሲያገኝ ነው ስፕሊት የሆነው። ስለዚህ the light dependent splitting of water is called photolysis ይባላል። ስለዚህ ሁለት ወተር ሞለኪውልሶች ኦክሲጅንን ሪሊዝ ያደርጋሉ። በተጨማሪ 4 ሃይድሮጅን አዮን እና 4 ኤሌክትሮን ሪሊዝ ያደርጋሉ። ስለዚህ ይህ የሚከናወነው ላይትን በመጠቀም ነው። ላይት ዲፔንደንት የሆነ ስፕሊቲንግ ኦፍ ወተር ነው። ይህ ላይት ዲፔንደንት የሆነ ስፕሊቲንግ ኦፍ ወተር ምን ይባላል? ፎቶሲንተሲስ ይባላል። ስለዚህ the electron replete those lost from the chlorophyll molecule እንደገና ይህ ሪአክሽኑ ኤሌክትሮኖቹ በፎቶ ሲስተም ውስጥ እነዚህ ኤሌክትሮኖች ምን ሆነዋል? ከክሎሮፊሉ እየወጡ ደግሞ ወዴት ሄደዋል? ወደ ፕራይመሪ አክሴፕተር ሄደዋል አይደል? እንደገና አሁንም ወተር ስፕሊት የሆነ ለፎቶ ሲስተሙ ምንድነው ኤሌክትሮኖች ፕሮቫይድ ያደርጋል ማለት ነው። ስቴፑ እንደዚህ ያለ ይቀጥላል ማለት ነው። ሌላው the primary electron acceptor passes the electron to the next molecule in the electron transport chain that is called PQ ምንድነው ብያችኋል? ፕላስቶኪው ነው። ምንድነው የሚለው? the primary electron acceptor ኤሌክትሮኖችን ትራንስፈር ያደርጋል ወይም ፓስ ያደርጋል። ለማን ያቀብላል? ለPQ ያቀብላል። PQ ደግሞ ምንድነው ብያችኋል? ፕላስቶኪው ነው ማለት ነው። ፕላስቶኪው ወይም PQ ይባላል። the electron then passes along a series of እንደገና ሌላ ኤሌክትሮን ትራንስፖርት ቼን እንደገና ኤሌክትሮኖቹ ወደ ሌላ ኤሌክትሮን ትራንስፈር ሞለኪውልስ ያልፋሉ። ወደ ሳይቶክሮምስ። ይህ ሳይቶክሮምስ ምንገናው this similar to those in the mitochondrial electron transport ላይ ሳይቶክሮም አይተናል። ሳይቶክሮም በማይቶኮንድሪያል ኤሌክትሮን ትራንስፖርት ላይ እንዳየነው ተመሳሳይ ነው። በዚህ በፎቶሲንተሲስ ጊዜ ያለው ሳይቶክሮም። ስለዚህ ከፕላስቶኪዩኒን ኤሌክትሮኖች እንደገና ወደ የት ይገባሉ? ወደ ሳይቶክሮም ይገባሉ። and finally to PC ምንድነው ብያቸዋል? ፕላስቶሲያኒን ወደ ፕላስቶሲያኒን ገባ። ይህ ፕላስቶሲያኒን ምንድነው? the last carrier in the chain is the plastocune። በቀጣዩ the electron lose energy as they are passed from one carrier to the next one። ስለዚህ ኤሌክትሮኖች ከአንዱ ትራንስፖርት ካሪየር ወደ ሌላው ፓስ በሚያደርጉበት ጊዜ ምን ያደርጋሉ? ኢነርጂ ሪሊዝ ያደርጋሉ። that is why እዚህ ጋር ሶስተኛው ኤሌክትሮን ትራንስፖርት ቼን ላይ ከፒኪ ወደ ሳይቶክሮም ኮምፕሌክስ ከሳይቶክሮም ኮምፕሌክስ ወደ ፒሲ ኤሌክትሮኖች በሚጓዙበት ጊዜ ኤቲፒ ፕሮቫይድ ያደርጋሉ። ስለዚህ ኤሌክትሮኖች እንደገና ወዴት ይገባሉ ማለት ነው? ወደ ፎቶ ሲስተም 1 ይገባሉ ማለት ነው። ፎቶ ሲስተም 1 እንደገና ላይት ይገባና
ኤሌክትሮኖቹ እንደገና ምን ይሆናሉ ወደ ፕራይመሪ አክሴፕተር ይገዛን ከዛ ኤፍዲ እያለ ስቴፕ ይቀጥላል ማለት ነው። ስለዚህ መጨረሻ ላይ ምንድነው the last carrier in the chain is ፕላስቶሲያኒን ነው። ስለዚህ በዚህ ኤሌክትሮን ቼን ውስጥ ATP ይመረታል ማለት ነው። loss of energy አለ the electrons lose energy as they are passed from one carrier to the next ማለት በአራተኛ ደረጃ የምናየው one of the molecule in the cytochrome complex is a proton በሳይቶክሮም ኮምፕሌክስ ውስጥ የምናገኘው ሞለኪውልስ አንዱ ምንድነው ፕሮቶን ነው። ፕሮቶን ሲባል ምንድነው ሃይድሮጅን አዮን ነው። ይህ ሃይድሮጅን አዮን እንደ ፐምፕ ነው የሚያገለግለው ማለት ነው። እንደ ፕሮቶን ፐምፕ ነው ያገለግላል ሃይድሮጅን አዮን ማለት as electron are transferred to and then transfer from this molecule the energy they lose powers to the pump which moves protons from the stroma of the chloroplast to the space inside the thylakoids. This leads to an accumulation of protons inside the thylakoid which drives the chemoosmotic synthesis of ATP. እዚህ ጋር ATP ፕሮዲውስ የሚሆኑት በምንድነው በchemoosmotic ነው ማለት ነው። ምክንያቱም one of the molecules in the cytochrome complex ውስጥ የሚገኘው ምንድነው ብለናል ፕሮቶን ነው። ፕሮቶን ፐምፕ ነው ወይም ሃይድሮጅን ፐምፕ ነው። ስለዚህ አሁን ኤሌክትሮኖች ትራንስፈር በሚሆኑበት ጊዜ ምን ይፈጠራል ኢነርጂ ሉዝ ይሆናል። ኢነርጂ the energy they lose powers the pump ሉዝ የሚያደርጉት ኢነርጂ አለ። ያ ሉዝ የሚያደርጉት ኢነርጂ ይህን ፐምፕ ምን ያደርጉታል ፓወር ያደርጉታል። ፓወር በሚሆንበት ጊዜ ደግሞ ምን ይሆናል ማለት ነው ፕሮቶን ከስትሮማ ኦፍ the chloroplast ወደ ኢንሳይድ the thylakoid ሙቭ ይሆናል ማለት ነው። ምንድነው እዚህ ጋር በሳይቶ ግልጽ እንዲሆንላችሁ የሚያስፈልገው ነጥብ በሳይቶክሮም ኮምፕሌክስ ውስጥ ፕሮቶን ፐምፕ አለ። ያ ፕሮቶን ፐምፕ ሃይድሮጅን አዮን። ስለዚህ ኤሌክትሮኖች ደግሞ ከአንዱ ወደ ሌላው ትራንስፈር ይሆናል። from one molecules to the another transfer ይሆናል። ትራንስፈር በሚሆንበት ጊዜ ትራንስፈር ይሆናሉ ሲባል ምንድነው ከፒ ኪው ወደ ሳይቶክሮም ከፒኪው ወደ ሳይቶክሮም ኮምፕሌክስ እና ወደ ፒሲ ሙቭ በሚያደርጉበት ጊዜ ኢነርጂ ሪሊዝ ያደርጋሉ። ያ ሪሊዝ የሆነው ኢነርጂ ወይም ሉዝ የሆነው ኢነርጂ ማንም ፓወር ያደርገዋል ፐምፑ ማን ነው ፕሮቶን ፐምፕ ነው ሃይድሮጅን አዮን ማለት ነው። የሃይድሮጅን አዮን ፐምፕን ወይም ፕሮቶን ፐምፕን ምን ያደርገዋል ፓወር ያደርጋል። ፓወር በሚሆንበት ጊዜ ምን ይከሰታል ፕሮቶኖች ስፔሻሊ እነዚህ ሃይድሮጅን አዮንሶች ማለት ነው ፕሮቶኖች ወይም ሃይድሮጅን አዮኖች ሙቭ ይሆናል። ሙቭ የሚሆነው ከየት ነው ከስትሮማው የክሎሮፕላስቱ ከስትሮማ ወደ ስፔስ ኢንሳይድ ቱ the thylakoid ስፔስ ሙቭ ያደርጋሉ። ስለዚህ this leads to an accumulation of ፕሮቶኖች አኮሙሌት ይሆናሉ። ፕሮቶኖች አኮሙሌት የሚሆኑት የት ነው ታይላኮይድስ ውስጥ። ምክንያቱም ከስትሮማው ነው ወደ ታይላኮይድ ወደ ኢንተርናል ስፔስ ወይም ወደ ስፔስ ኢንሳይድ the thylakoid ስለሆነ ፕሮቶኖቹ ሙቭ እያደረጉ ያሉት ኢንሳይድ the thylakoid ፕሮቶኖች አኮሙሌት ይሆናሉ። ይህ ደግሞ ምንን ድራይቭ ያደርጋል በኬሞኦስሞቲክ ATP ሲንቴሲስን ድራይቭ ያደርጋል ማለት ነው። ስለዚህ እነዚህ ሃይድሮጅኖች በATP ሲንቴዝ በሚባለው ቻናል ውስጥ ይገቡና ADPን ሲደመር PI ይደመሩና ATP እንደገና ፕሮዲዩስ እንዲሆን አስተዋጽኦ ያደርጋሉ ማለት ነው። አምስተኛ ኤሌክትሮንስ ኢን the chlorophyll molecules እንደገና በክሎሮፊል ሞለኪውልስ ስፔሻሊ ኢን ፎቶ ሲስተም ላይ የምናገኛቸው ኤሌክትሮኖች እንደገና ኤግዛይትድ ይሆናሉ። አዲስ ፎቶ ሲስተም አብዞርብስ ፎቶንስ ኦፍ ላይትን አብዞርብ የሚያደርጉበት ጊዜ ምን ይሆናሉ ኤግዛይትድ ይሆናሉ። ስለዚህ ኤግዛይትድ የሆኑት እነዚህ ኤሌክትሮኖች እንደገና ከክሎሮፊል ሞለኪውልስ ከክሎሮፊል ይወጡና ሙቭ ማድረግ ጀምራሉ ማለት ነው። they are replaced by the electrons that have passed down the electron transport chain from the photo system እንደገና ከክሎሮፊሉ ወጥተው
ሲሄዱ ወደ ፕራይመሪ አክሴፕተሩ ሲሄዱ ከፎቶ ሲስተሙ እንደገና ከፎቶ ሲስተም ቱ የሚመጡት ኤሌክትሮኖች እየመጡ ሪፕሌስ ያደርጋቸዋል። እንደዚህ እየተተካካ ይቀጥላል ማለት so the electron then passes along a second electron transport chain ስለዚህ ቀጣዩ ምን ይጀምራል? ቀጣዩ ሁለተኛው ኤሌክትሮን ትራንስፖርት ቼን ይጀምራል። ይህ ኤሌክትሮን ትራንስፖርት ቼን ማንን ኢንቮልቭ ያደርጋል? ኤፍዲን ኢንቮልቭ ያደርጋል። ፌሬዶ ኦክሲንን እና ኤፍዲን እና ናዲር ታክቴዝን ሁለቱን ያካትታል ማለት ነው። at the end of this electron transport chain they can react with protons, hydrogen ions and NADP in the stroma of the chloroplast to form a reduced NADP መጨረሻ ላይ እነዚህ ኤሌክትሮኖች ሪአክት ያደርጋሉ ከማን ከፕሮቶንስ ጋር ከማን ከሃይድሮጅን አዮንስ ጋር ሪአክት ያደርጋሉ። በተጨማሪ ከናድፒ ጋር ሪአክት ያደርጋሉ። የት ውስጥ? ስትሮማ ኦፍ ዘ ክሎሮፕላስት ውስጥ። በዚህን ሰዓት ምን ይሆናል? ሪዲዩስድ የሆነ ናድፒ ይፈጠራል። ማን የት ውስጥ ነው ሪዲዩስድ ናድፒ የሚፈጠረው? ስትሮማ ውስጥ። ስትሮማ ውስጥ ሪዲዩስድ የሆነ ናድፒ መፈጠሩ ምንን ኢኒሺየት ያደርጋል? ላይት ኢንዲፔንደንት የሆነ ሪአክሽን ኢኒሺየት ያደርጋል። ይሄን ነው እዚህ ጋር በፊገር 532 ላይ the light dependent reaction of photosynthesis አጠቃላይ የሚያሳየን ማለት ነው። ስለዚህ እዚህ ጋር እነዚህ ሁለት ኤሌክትሮኖች ወደ ፕራይመሪ አክሴፕተር በሚሄዱበት ጊዜ እዚህ ጋር በወተር ስፕሊት በሚሆንበት ጊዜ የሚገኙት ኤሌክትሮኖች ሪፕሌስ እያደረጉ ይተኩታል ማለት ወደ ፕራይመሪ አክሴፕተር ሲሄዱ እነዚህ ይተኩታል ማለት። እንደገና እዚህ ጋር ፎቶ ሲስተም 1 ላይ ያሉት ኤሌክትሮኖች ወደዚህ ሲሄዱ እዚህ ጋር ላይቱ ነው ኢኒሺየት በሚያደርግባቸው ጊዜ ወደ ፕራይመሪ አክሴፕተር ሲሄዱ ከዚህ ከፕራይመሪ አክሴፕተሩ ተጉዘው ፒኪው እና ሳይቶክሮም ኮምፕሌክስ እና ፒሲን አልፎ በሚመጡት ኤሌክትሮኖች ሪፕሌስ እያደረጉት መጨረሻ ላይ እነዚህ ኤሌክትሮኖች ደግሞ ምንድናቸው? ወደ ፕራይመሪ አክሴፕተር ገብተው ኤፍዲ እና ናድር ሪዳክቲዝም በማለፍ በፍሉድ ስትሮማ ውስጥ ሪዲዩስድ የሆነ ናድፒ ይፈጠራል። የሪዲዩስድ ናድፒ ለምን አስተዋጽኦ ያበረክታል ማለት ነው? ለላይት ኢንዲፔንደንት ሪአክሽን አስተዋጽኦ ያበረክታል ማለት ነው። እዚህ ጋር ኪወርድስ ፕራይመሪ ኤሌክትሮን አክሴፕተር የሚለውን ሪቫይዝ እናድርገው። ፕራይመሪ ኤሌክትሮን አክሴፕተር is the first molecule to accept the exacted electron displaced from a chlorophyll molecules የመጀመሪያው ኤሌክትሮን the first molecule to accept primary electron acceptor it is a molecule ይህ የመጀመሪያ ሞለኪውል ነው። በክሎሮፊል ውስጥ ያሉት ኤሌክትሮኖች በላይት ኢነርጂ ኤግዛይትድ በሚሆኑበት ጊዜ ዲስፕሌስድ በሚሆኑበት ጊዜ አክሴፕት የሚያደርግ ነው። ፎቶላይሲስ ማለት ደግሞ ላይት ዲፔንደንት ስፕሊቲንግ ኦፍ ዋተር ነው። ይሄንን መረዳት ያስፈልጋል። ሌላው እዚህ ጋር ዲዩ ነው ተብሎ የተቀመጠላችሁ ነጥብ ያስፈልጋል። the chlorophyll molecules in photo system 2 is most active with light of wavelength of 680 ናኖሜትር ላይ አክቲቭ መሆኑን መገንዘብ ያስፈልጋል። በክሎሮፊል ሞለኪውልስ በፎቶ ሲስተም 2 የሚገኘው በ680 ናኖ ሜትር ዌቭሌንግዝ ነው ሞስትሊ አክቲቭ ነው የሚሰራው። ነገር ግን በፎቶ ሲስተም 1 ግን ሞስትሊ አክቲቭ የሚሆነው በ700 ናኖ ሜትር መሆኑን መገንዘብ ያስፈልጋል እዚህ ጋር። ስለዚህ በ532 ላይ P700 እና P680 የሚሆን ዌቭሌንግዝ ነው ያልኳችሁ። ለዚህ ነው የፎቶ ሲስተም 2 እና ፎቶ ሲስተም 1 ሞስት ኢፌክቲቭሊ የሚሰሩበትን ዌቭሌንግዝ ለማሳየት መሆኑን እንድትረዱ ፈልጋለሁ። ሌላው ፊገር 532 is a part graph and part flow chart showing how the reaction takes place and in what sequence, but it doesn't show how the molecules are arranged in relation to each other to form what is called a photosynthetic unit. Figure 533 shows this arrangement. ቅድም ያየነው 532 ላይ ያሳየነው is a part of graph እና part of flow chart ነው የሚያሳየው showing and then know how the reaction takes place እና in what sequence የሚለው ነው እንጂ የሚያሳየን but does not show how the molecules are arranged in relation. ሞለኪውሎቹ እንዴት arranged እንደሆኑ አያሳይም። ይህ ሞለኪውሎቹ እንዴት arranged መሆናቸውን አያሳይ። በምን ውስጥ? በፎቶሲንቴቲክ ዩኒት ውስጥ ማለት ነው። እዚህ ጋር ፊገር 533 ግን እንዴት ነው አሬንጅመንቱ የሚለውን በደንብ ያሳያል። ፎቶሲንቴቲክ ዩኒት ማለት ምን ማለት ነው?
What's photosynthetic unit? It is an arrangement of molecules. An arrangement of molecules capable of carrying out all the reaction in light-dependent stage of photosynthesis. Photosynthetic unit is an arrangement of molecules capable of carrying out all the reaction in light-dependent stage of photosynthesis. ሌላው non-cyclic phosphorylation የሚባላል non-cyclic phosphorylation እና cyclic phosphorylation የሚባሉ አሉ። ስለዚህ non-cyclic phosphorylation ማለት the formation of ATP ነው። የፎርሜሽን ኦፍ ATP via photosystem 2 በፎቶሲስተም 2 የATP ፎርሜሽን non-cyclic phosphorylation ሲባል cyclic phosphorylation ማለት use of only photosystem 1 to generate ATP. cyclic phosphorylation የሚጠቀመው only photosystem 1 ነው ATP ጀነሬት ለማድረግ። ስለዚህ ቅድም ያየነው 531 ላይ አሬንጅመንቱን ያሳያል። ፎቶሲንቴቲክ ዩኒቱን ያሳያል። ስለዚህ እዚህ ጋር 532 የሚያሳየን አሬንጅመንቱ መሆኑን እንድትገነዘቡ ያስፈልጋል። እዚህ ጋር የሚያሳየን ምንድነው? ፎቶንስ አለ። ይህ ምንድነው? መጀመሪያ ታይላኮይድ ኢንቴሪየር ስፔስ ነው። እዚህ ጋር የምታዩት ታይላኮይድ ኢንቴሪየር ስፔስ ነው። እዚህ ጋር ደግሞ ስትሮማ ነው። ፍሉድ ስትሮማው ነው ያለው። ሁለቱም ፓርት መለየ ነው። ታይላኮይድ ኢንቴሪየር ስፔስ አለ። እዚህ ጋር ምን አለ? ስትሮማ አለ። በተጨማሪ እዚህ ጋር የምታዩቸው ምንድነው? ታይላኮይድ ሜምብሬኖች ነው የሚያሳየው። እዚህ ጋር ታይላኮይድ ሜምብሬንስ ውስጥ ነው። ስለዚህ በታይላኮይድ ሜምብሬን ውስጥ ምን ይካሄዳል? በታይላኮይድ ሜምብሬን ውስጥ ምን ይካሄዳል ብለናል? ላይት ዲፔንደንት የሆነ ሪአክሽን ይካሄዳል። ስለዚህ የመጀመሪያው ላይት ዲፔንደንት ሪአክሽን የሚካሄደው ምንድነው? በፎቶሲስተም 1 ነው። ፎቶሲስተም 1 ላይ ፎቶንስ ወይም ላይት ራዲዬሽን በሚገቡበት ጊዜ እዚህ ውስጥ ያሉት ክሎሮፊል ውስጥ ያሉት ኤሌክትሮኖች ማለት ነው። እነዚህ ኤሌክትሮኖች ምን ይሆናሉ? ኤግዛይትድ ይሆናሉ። ኤግዛይትድ በሚሆኑበት ጊዜ ምንድነው? ወደ ኤሌክትሮን ትራንስፖርት ቼን ምን ይሆናሉ? ትራንስፖርት ይሆናሉ ማለት ነው። ወደ ኤሌክትሮን ትራንስፖርት ቼን ትራንስፖርት ይሆናሉ። ስለዚህ በዚህ እስቲ በመሃል ምን አሉ ማለት ነው? እንደ ኤሌክትሮን ትራንስፖርት ቼን ሆነው የሚያገለግሉ ኤፍኪዩ አለ፣ ሳይቶክሮም አለ፣ ሳይቶክሮም ኮምፕሌክስ። ከሳይቶክሮም ኮምፕሌክስ በመቀጠል ደግሞ ፒሲ አለ ማለት ነው። ፕላስቶሲያኒን ማለት ነው። ፒሲ አለ ማለት ነው። ስለዚህ ፒኪዩ አለ። ፒኪዩ ምንድነው ብለናል? ፕላስቶኪዩኒን ነው ብለናል። ከፕላስቶኪዩኒን ቀጥሎ ሳይቶክሮም አለ ኮምፕሌክስ አለ። ከሳይቶክሮም ኮምፕሌክስ ደግሞ ፕላስቶሲያኒን ወይም ፒሲ አለ። በእነዚህ ኤሌክትሮን ትራንስፖርት ቼኖች ያልፋል ማለት ነው። ስለዚህ ያልፍና ኤሌክትሮኖች ወዴት ይገባሉ ማለት ነው? ወደ ፎቶ ሲስተም 1 ይገባሉ። ኤሌክትሮኖች ፎቶ ሲስተም 1 ከገቡ በኋላ ምን የሚባል እንትን ያልፋሉ ማለት ነው? ምን የሚባል ኤሌክትሮን ትራንስፖርት ሞለኪውልሶችን ያልፋሉ? ፌሪዶ ኦክሲንስ እና ናድፒ ሪዳክቴዝም ያልፉና ምን ይሆናል መጨረሻ ላይ? ሪዲዩስድ ናድ ይፈጠራል። ይህ ሪዲዩስድ ናድፒ ይፈጠራል። ይህ ሪዲዩስድ ናድፒ በዚህ ሪአክሽን ጊዜ ምን ይሆናል? ፍሉድ ስትሮማ ውስጥ የነበሩት ደግሞ ምኖች አሉ? ፐምፖች አሉ። እዚህ ፍሉድ ስትሮማ ውስጥ ያሉ ምኖች አሉ? ፐምፖች አሉ። እነዚህ ናድፒ ምንድነው? ሃይድሮጅንን አዮን ምንድነው ትራንስፖርት ያደርገው ወይም ሃይድሮጅንን ፕሮቫይድ ያደርግልናል ማለት ነው። እዚህ ጋር ምንድነው ሃይድሮጅኖች ይፈጠራሉ ማለት ነው። ናድፒ ሪዲዩስድ የሆነው ናድፒ ናድፒ ይዞት የነበረውን ሃይድሮጅን ይለቅልናል ማለት ነው። ሪዲዩስድ የሆነው ናድፒ ይዞት የነበረውን ሃይድሮጅን ስለሚለቅልን ናድፒ ሃይድሮጅኑን በሚለቅበት ጊዜ ፍሉድ ስትሮማ ውስጥ ያሉት ሃይድሮጅኖች ምን ይሆናሉ? ወዴት ይጓዛሉ? ወደ ታይላኮይድ ኢንቴሪየር ስፔስ ይጓዛሉ። ስለዚህ ታይላኮይድ ኢንቴሪየር ስፔስ ውስጥ እዚህ ጋር የተጠራቀሙት H+ን እዚህ ጋር እንደምታዩቸው እዚህ ጋር እነዚህ ሃይድሮጅን አዮኖች ምን ይገባሉ? ኤቲፒ ሲንቴዝ በሚባለው ውስጥ ምን ይገባሉ ማለት ነው። ኤቲፒ ሲንቴዝ የሚባለው ኢንዛይም ውስጥ በሚያልፍበት ጊዜ ሮተሩ ምን ያደርጋል ማለት ነው? ስፒን ያደርጋል። ሮተሩ ስፒን በሚያደርግበት ጊዜ ኤዲፒ እና ፒአይ ይደመሩና ኤቲፒ ፕሮዲዩስ ይሆናል። ስለዚህ አጠቃላይ ላይት ዲፔንደንት የሆነው ሪአክሽን እዚህ ጋር ኤቲፒ እና ሪዲዩስ ናድፒ ይፈጠራል። በዚህ መንገድ ይሄ ሪዲዩስ ናድፒ እና
ኤቲፒ እንደገና ፍሉድ ስትሮማ ውስጥ ስለሆነ ያሉት ማለት ኤቲፒው ሪዲዩስ ቱ ናድፒውም የሚገኘው ስትሮማ ውስጥ ስለሆነ ምን ሪያክሽን ይጀምራል ማለት ነው? ላይት ኢንዲፔንደንት የሆነ ሪያክሽን ደግሞ ቴክስ ፕሌስ እንዲሆን እንደ ግብአት ሆነው ያገለግላሉ ማለት ነው። ስለዚህ እዚህ ጋር 5:33 ላይ ያየ ነው how the molecules are arranged in a photosynthetic unit ነው ማለት ነው። ስለዚህ a photosynthetic unit is a unit of pigment. Photosynthetic unit is a unit of pigment ነው። Electron carriers and ATP synthesis that is capable of carrying out all the reaction in light dependent stage of photosynthesis. ይህ photosynthetic unit it is a unit of pigment ነው። it is a unit of electron carriers and ATP synthesis ነው። አጠቃላይ that is capable of carrying out all the reaction in the light dependent stage of the photosynthesis. ስለዚህ ሁሉንም የላይት ዲፔንደንት የሆነው ሪያክሽንን ስቴጁን የሚያሳይ ምን እንለዋለን? አሬንጅመንቱን የምናይበት ፎቶሲንቴቲክ ዩኒት ነው። ይህ ፎቶሲንቴቲክ ዩኒት ኢትስ ኤ ዩኒት ኦፍ ፒግመንትስ ነው። ላይት ሴንሲቲቭ የሆኑ ፒግመንቶችን፣ ኤሌክትሮን ትራንስፖርት ካሪየሮችን፣ ኤቲፒ ሲንቴሲስ የሆኑ የነዚህን አሬንጅመንት የሚያሳየን ፎቶሲንቴቲክ ዩኒት እንለዋለን በላይት ዲፔንደንት ስቴጅ ኦፍ photosynthesis ጊዜ ማለት ነው። So the formation of ATP in the way described above is called non-cyclic photophosphorylation ይባላል። አሁን ከላይ ባየንበት ስቴፕ የሚፈጠረው የኤቲፒ አፈጣጠር non-cyclic photophosphorylation ይባላል። Because the phosphorylation or formation of ATPs አንደኛ light dependent ስለሆነ ነው። non cyclic photophosphorylation እየተባለበት non cyclic phosphorylation የተባለበት ምክንያት አንደኛው the phosphorylation ማለት the formation of ATP ነው። light dependent ስለሆነ ነው non cyclic የተባለው። ሁለተኛ the electron lost from the chlorophyll ማለት ነው are not recycled in any way. lost የሚያደርጉት ኤሌክትሮኖች አሉ አይደል? ክሎሮፊን ውስጥ ያሉ ኤሌክትሮኖች ነበሩ ላይት ኢነርጂ ወይም ፎቶን በሚያገኙበት ጊዜ ኤክሳይትድ በሚሆንበት ጊዜ ወዴት ይሄዳሉ? ወደ ፕራይመሪ ኤሌክትሮን አክሴፕተሩ በሚሄዱት እነዛ ሎስት የሚደረጉት እነዛ ኤሌክትሮኖች ሪሳይክል አይደረጉም። ሪሳይክል ስለማይደረጉ ነው ነን ሳይክሊክ የተባለበት ምክንያት። ስለዚህ ይህ በብዛት የሚካሄደው ምንድነው? የት ውስጥ ነው ማለት ነው? ነን ሳይክሊክ ፎስፎሪሌሽን የሚካሄደው ምንድነው? ፎቶሲስተም 2 ውስጥ ነው ማለት ነው የሚካሄደው። ሌላው plants sometimes generate ATP. አሁንም ፕላንቶች ATPን ጀነሬት ያደርጋሉ። በምን? በሳይክሊክ photophosphorylation. In cyclic photophosphorylation only photosystem 1 is used. በሳይክሊክ photophosphorylation ማንን ነው የሚጠቀመው? only photosystem 1 is used. No oxygen and no reduced NADP are formed. በዚህ በሳይክሊክ photophosphorylation ኦክሲጅንም reduced NADP የማይፈጠረው። ስለዚህ ፊገር 534 shows this team ማለት ነው። this system ፊገር 534 የሚያሳይ ምንን? ይሄን ሲስተም ነው። ምን? የትኛው ሲስተም? ሳይክሊክ ፎቶፎስፎሪሌሽን ማለት ነው። በሳይክሊክ ፎቶፎስፎሪሌሽን ኦክሲጅን እና reduced NADP አይፈጠሩም። Here you can see that the electron lost from the chlorophyll molecules are returned to it. በፎቶ እዚህ ጋር እንደምታዩት ክሎሮፊን አለ። ፎቶን ላይት ኢነርጂ በሚያገኝበት ጊዜ ኤሌክትሮኖቹ ወደ ኤሌክትሮን ፕራይመሪ ኤሌክትሮን አክሴፕተር ይሄዳሉ። ከዚህ እነዚህ ኤሌክትሮኖች ደግሞ ወደ ኤፍዲ፣ ወደ ፒኪው፣ ወደ ሳይቶክሮም እና ወደ ፒሲ ይሄዱና መጨረሻ ላይ እዚህ ጋር ኤዲፒ እና ፒአይ ተደምረው ኤቲፒ ፈጠርና ኤሌክትሮኖች ይፈጠራል። እነዚህ ኤሌክትሮኖች ተመልሰው እንደገና ወደ ክሎሮፊል ይመለሳሉ። ወደ ክሎሮፊሉ እነዚህ ኤሌክትሮኖች ስለሚመለሱ ሳይክሊክ ፎቶፎስፎሪሌሽን የተባለው። ሳይክሊክ ፎቶፎስፎሪሌሽን የተባለበት ምክንያት እነዚህ ኤሌክትሮኖች ተመልሰው እንደገና ወደ ክሎሮፊሉ ስለሚመጡ ነው። ነን ሳይክሊክ ፎቶፎስፎሪሌሽን ላይ ግን እነዚህ ኤሌክትሮኖች እንደገና በድጋሚ ተመልሰው ጥቅም ላይ አይውሉም። ስለዚህ ሳይክሊክ የሚለው ስም የመጣው ምንድነው? እነዚህ ኤሌክትሮኖች ሪተርን በማድረግ ሳይክሊክ በሆነ ፋሽን እንደገና ስለሚያገለግሉ ነው። ስለዚህ hence the name cyclic. This process usually only happens
when sugar cannot be synthesized from some reason such as lack of carbon dioxide ሌላው ሳይክሊክ የተባለበት ምክንያት አንደኛ እነዚህ ኤሌክትሮኖች እንደገና ሪተርን ስለሚያደርጉ ነው ሁለተኛ hence the name cyclic የተባለው ለዚህ ነው ይህ ፕሮሰስ ደግሞ በመናይበት ጊዜ ኤሌክትሮኖቹ እንደገና ስለሚመለሱ ሳይክሊክ ተብሏል እንደገና ይሄንን ፕሮሰስ በመናይበት ጊዜ usually only happens when sugars cannot be synthesized from some reason በዚህ ይሄ ፕሮሰስ ቴክስ ፕሌስ የሚሆንበት ሹገር ፕሮዲውስድ በማይሆንበት ጊዜ ነው ምክንያቱም ይህ ፕሮሰስ such as lack of carbon dioxide ስላለ lack of carbon dioxide ከሌለ carbon dioxide ሲደመር water ሲደመር light energy ነው አይደል ሹገርን ፕሮዲውስ የሚያደርግልን ግሉኮስን ፕሮዲውስ የሚያደርግልን ስለዚህ carbon dioxide ከሌለ ሹገር ሲንተሳይዝ ማድረግ አይቻልም in cyclic and non-cyclic photophosphorylation ATP is produced በcyclic and non-cyclic photophosphorylation ATP produced ይሆናል ምክንያቱ ምንድነው የሚለውን እናያለን የመጀመሪያው ምክንያት there is an accumulation of protons or hydrogen ions in the interior of a thylakoid ፕሮቶኖች ወይም ሃይድሮጅኖች በኢንቴሪየር ታይላኮይድ አኮሙሌት ስለሚሆኑ ነው እነዚህ ሃይድሮጅኖች ደግሞ ወደ ATP ሲንቴዝ በመግባት ሮተሩን ስፒን በማድረግ ATP ይፈጠራል ማለት ነው this creates a concentration gradient between the thylakoid interior and the stroma of the chloroplast ይህ ምን ደግሞ ይፈጥራል concentration gradient ይፈጥራል concentration gradient ሲፈጥር በታይላኮይድ ኢንቴሪየሩ ያሉት ሃይድሮጅኖች ወይም ፕሮቶን ፐምፖች በጣም በጨመረ ጊዜ በስትሮማውና በስትሮማው መካከልና በታይላኮይድ ሜምብሬንስ ኢንቴሪየር ስፔስ ላይ የሚገኙት የሃይድሮጅን አዮኖች ሃይ በሚሆንበት ጊዜ እነዚህ ሃይድሮጅን ደግሞ በኮንሰንትሬሽን ግራዲየንት ወደ ATP ሲንቴዙ ፐምፕ ውስጥ ይገቡና ሮተሩን ስፒን ማድረግ ይጀምራሉ ሌላው ፕሮቶንስ ሙቭ ዳውን ዲስ ኮንሰንትሬሽን ግራዲየንት through ATP ሲንቴዝ እነዚህ ፕሮቶኖች በኮንሰንትሬሽን ግራዲየንት በATP ሲንቴዝ ውስጥ በሚያልፉበት ጊዜ ምን ይፈጠራል causing the rotor to spin ማለት ነው ሮተሩ ስፒን ያደርጋል just as mitochondria ላይ ባየነው during respiration ጊዜ mitochondria ላይ ባየነው ፕሮሰስ ሮተሩ ስፒን ሲያደርግ ADP ሲደመር ፒ ይደመሩና ምን ይፈጠራል ማለት ነው ATP produced ይሆናል ማለት ነው ATP produced ይሆናል እዚህ ጋር ሌላው የምናየው ነጥብ a summary of light dependent reaction እናያለን light energy used to excite electrons which then light energy ነው ክሎሮፊል ውስጥ የሚገኙትን ኤሌክትሮን ኤግዛይት የሚያደርጋቸው ማን ነው light energy ነው ይህ ምን ይሆናል በዚህ ጊዜ ምን ይከሰታል causes the transfer of protons ፕሮቶኖች ምን ይሆናሉ ትራንስፈር የት ውስጥ inside the thylakoid membrane thylakoid ውስጥ ሜምብሬን ውስጥ ያሉ ፕሮቶኖች ትራንስፈር ይሆናል as they pass along the first electron transport chain this eventually leads to the formation of ATP ማለት ነው ስለዚህ ATP reduced ይሆናል ማለት እነዚህ ኤሌክትሮኖች ከክሎሮፊል ውስጥ ላይት ኢነርጂ ኤግዛይትድ በሚያደርግባቸው ጊዜ ወደ ፈርስት ኤሌክትሮን አክሴፕተር ይሄዱ ምን ይሆናል ኤሌክትሮን ትራንስፖርት ቼኖችን ፓስ ያደርጋል ኤሌክትሮን ትራንስፖርት ቼኖቹ ፓስ በሚያደርጉበት ጊዜ ATP ፕሮዲዩስ ያደርጋል መጨረሻ ላይ react with hydrogen ions and NADP hydrogen ion እና NADP react ያደርጋሉ at the end of the second electron transport chain this form reduce NADP hydrogen ion ከNADP ጋር at the end ምን ያደርጋል at the end of the second electron transport chain electron transport chain first እና second ብለን ልንከፍለው እንችላለን የፈርስቱ ምንድነው ፎቶ ሲስተም 2 ነው የሰከንዱ ደግሞ ፎቶ ሲስተም 1 ላይ ነው ማለት ስለዚህ ምንድነው at the end of the second electron transport chain ሲባል ምንድነው at the photo system 1 ነው ማለት ነው ስለዚህ this reaction could only happen because of the extra energy possessed by the electron ይህ ሪአክሽን ደግሞ ቴክስ ፕሌስ የሚሆነው ምንድነው there are extra energy possessed by the electron ማለት ነው ስለዚህ reduce NADP ይፈጠራል ይህ reduced የሆነ NADP ደግሞ ሃይድሮጅንን ይዞ ስለነበረ ሃይድሮጅንን ፕሮቫይድ ያደርግልና የሃይድሮጅን ደግሞ እንደገና ከስትሮማ ይሄ የሚካሄደው NADP reduced NADP የሚፈጠረው ስትሮማ ውስጥ ስለሆነ ሃይድሮጅን አዮኖችን ሪሊዝ የሚያደርጋቸው እነሱ ደግሞ ወዴት ይሄዳሉ ማለት ወደ ኢንቴሪየር ታይላኮይድ ስፔስ ውስጥ ገብተው ሮተር ውስጥ በመግባት የATP ሲንቴዝ ሮተር ውስጥ በመግባት ስፒን ያደርጉታል ማለት ስለዚህ the ATP መጨረሻ ላይ the ATP and reduced NADP are used to drive the photosynthesis of carbohydrates
ስለዚህ እነዚህ ATP and reduced NADP are used to drive the synthesis of carbohydrates in the light independent reaction of photosynthesis ማለት ነው። እነዚህ ATP እና reduced የሆኑ NADP ካርቦሃይድሬት ሲንተሳይዝ እንዲሆኑ አስተዋጽኦአቸውን ይጀምራሉ ማለት ነው። በማን ጊዜ? በላይት ኢንዲፔንደንት ሪያክሽን ኦፍ ፎቶሲንቴሲስ። ይህ ላይት ኢንዲፔንደንት የሆነው ሪያክሽን ኦፍ ፎቶሲንቴሲስ ቴክስ ፕሌስ የሚሆነው የት ውስጥ ነው? ስትሮማ ውስጥ ነው ማለት ነው። ስትሮማ ውስጥ። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይሄንን ይመስላል። በቀጣዩ ቪዲዮአችን እስከምንገናኝ ድረስ እንደተለመደው ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። በቀጣዩ ቪዲዮ ማለት ነው how is carbohydrate synthesized in the light independent reaction በላይት ኢንዲፔንደንት ሪያክሽን እንዴት ነው ካርቦሃይድሬት ሲንተሳይዝድ የሚለውን ሴክሽን ይዘንላችሁ እንቀርባለን። በዚህ ቪዲዮ እስከምንገናኝ ድረስ ቻው፣ እናመሰግናለን።